ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። አሁን ያለነው እንደምታውቁት ኢትዮጵያ ነው። እኛ ጋር ጧት ነው ይህን ሪከርድ ሳረግ፣ ለዛ ድምጽ ትንሽ ወፈር ብሏል። ጧት ነው በብዛት የሚመቸኝ መቅረጽ። ከሰዓት በኋላ ብዙ ክራውድ ነገር ነው፣ ቤቱ ቤተሰብ ይመጣል። አሁን የማሳያችሁ ቆንጆ የቤተሰብ ለልጆችም መሆን የሚችል ከአዲስ አበባ ትንሽ ብስራተ ገብርኤል ጀሞ አካባቢ የሚባለው ጋር ያለ ሆቴል ነው። ከአዲስ አበባ ብዙም ወጣ ብሎ መዝናናት የማይፈልጉ ሰዎች ይኖራሉ፣ ህጻናት የያዙ በተለያየ ምክንያት። እዚሁ ግን ከአዲስ አበባ ዳር ላይ ቆንጆ የሆነ ቦታ ነው የማሳያችሁ። አሁን ይሄ ምንም አይነት አድቨርታይዝመንት ያልሆነ ቪዲዮ ነው። እኔ በራሴ ከፍዬ ነው የተዝናናሁት። ሆቴሉን ግን ስለወደድኩት ለእናንተም ጥሩ ይሆናል ብዬ ስላሰብኩ ነው ማሳያችሁ። አደባባዩ ነው። አካባቢውም ሰፈሩን በጣም ነው ደስ የሚለው። ጊዜው ቀጥታ ሆቴሉ ጋር ከማሳያችሁ እንደዚህ ቪዲዮዎች ሳይ የኢትዮጵያ ሰፈር አካባቢውን ተቀርጾ ሳይ በጣም ነው ደስ የሚለኝ። ሌላውም ሰው ይህን ማየት ስለሆነ የሚፈልገው ሞር ውጩን። አሁን ቀጥታ ወደዛ እየተቃረብን ነው። እንደምታዩት ይሄ የእናትና አባቴ ክፍል ነው። ቼክ እየተደረገ ነው፣ ይሰራል አይሰራም። እዚህ ጋር ደግሞ የእኛ ከዛ ቀጥሎ የእኛ ሩም ደግሞ እየሄድን ነው። ከጎን ነው ያለው ሆቴሉ። ቆንጆ ንጹህ ነው። ብዙ ጊዜ ሆቴል ስንሄድ በብዛት እንይዛለን እኛ እዛ ያለውበት ቦታ። ብዙ ጊዜ ቫኬሽን ስለምንወጣ በቃ ሆቴሉን እንደገባን ሁሌ የሚገርመኝ ትርምስምስምስ ስንልና ከዛ ነው የምንረጋጋው። ቼክ እናደርጋለን ሁሉንም፣ ልጆቹ ያንን ስለለመዱ። ሰላም ሰላም፣ እንዴት ናችሁ? የጂጂ እህት ነኝ። ቤኪ ይባላለሁ። ገኘ ጀሞ የሚባል አካባቢ ነው እና ቤቱ በጣም ነው ደስ ቃ እንዴት ብዬ ልንገራችሁ። ቲቪውን እንደምታዩት በቃ ገስት ሃውስ በሉት፣ አልጋው ምናምን በጣም አሪፍ ነው። ሁሉ ነገር ፏ ነው። እና ደግሞ ሌላው ቤተሰቦቼ እዚህ ይገኛሉ እና በቃ ፋዘር በጣም ገርሞታል። የሚገርማችሁ ነገር በቃ የተመራመረ ነው። ኔክስት ጂጂ ታወራችኋለች። እንቀጥላለን። እዚህ ጋ ደግሞ እንደምታዩት ሆቴሉ ውስጥ ነው። ከገባችሁ በኋላ ሬስቶራንት ስትጠቀሙ ልጆቻችሁን ማዝናናት እንኳን ብትፈልጉ ውስጥ ምግብ እስኪደርስ በጣም የወደድኩት አይዲያ ቢኖር ይሄ ነው። እዛው ልጆቻችሁ የተጫወቱ ሲመጡ እጃቸውን ጠረግረግ አርጋችሁ ወይ አጥባችሁ ይመገባሉ። አንዳንድ ጊዜ ትዕግስት ስለሌላቸው ልጆች እናንተ ቁጭ ብላችሁ እዚህ ከጎን እንዲጫወቱ ይደረጋል ማለት ነው። መጫወቻው ከጎን አለ። ከዛ ይሄው ምግባችንም ቀርቧል። የፈለጋችሁትን አይነት አለ በብዛት አይ ዶንት ኖ ሜኑ ላይ ብዙም ዲቴል ስላላየው ሊሆን ይችላል። የውጩም አለ፣ ልጆቹ ውጭ የሚበሉትም የፈለጉት አይነት ነገር አለ። ስቴኩ፣ አትክልቱ፣ ቬጅቴብሉ፣ ቺክን ነጌት ብትሉ ሁሉም ነገር ለልጆቻችሁ የለመዱት አይነት ነገር አለ። እዚሁ ያለው ሰው ደግሞ መብላት ቢፈልግ ሁለቱም አይነት ነው ያለው። ከዛ ውጩን እንደምታዩት በጣም ግሪን ነው። እንዴት እንደሆነ ምናልባት እኔ አትክልት ያለበት ግቢ ውስጥ ስላደኩ ይሆናል። እናቴ በጣም ትወዳለች፣ ትተክላለች። ግሪን የሆነ ነገር ነው ማየት ደስ የሚለኝ፣ ፎቁን ምኑን ከማየት ይሄ ያስደስተኛል። እኔ እናቴም እንደዛው ናት። ያው እንደምታዩት በጣም ነው ደስ የሚለው። የሆነ ጫካ ውስጥ ያላችሁ ነው የሚመስለው፣ ግን እዛው ከከተማው ብዙ የራቀ አይደለም። ዝናብ ሊዘንብ ስለሆነ ያው የአግሮ መረመ ነው የምትሰሙት። ምናልባት ባክግራውንድ ድምጽ ተሰማችሁ። ይህን ይመስላል። ኢልጌል ሆቴል ኤንድ ስፓ ይላል። ምናልባት ፕሮናውንሴሽን ትክክል ካልሆነ እንግዲህ አስተካክሉኝ። ከዛ ነው ጽሁፉን የሚያሳየዋችሁ። ኢልጌል ነው የሚለው። ይኸው እዛ ከታችም የልጆች መጫወቻ አድርገዋሉ። ወረድ ብላችሁ
ቶሎ ልንጠጣ ነው። ዝናብ እየዘነበ ነው። ሁሉ ደግሞ ውስጥ መሆኑ ደስ አይልም። ማኪያቶ ማኪያቶ ቪዲዮ አይደለም። እሺ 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 ሌላው እዚህ ጋር እንደምታዩት ኢንዶር ፑል አላቸው። ውስጥ የሆነ ውጭ የሆነ አይደለም። ውሃው ደግሞ ለብ ያለ ውሃ ነው። አሁን በዚህ ክረምት ውጭ ያለ ፑል በጣም ነው የሚበርደው። አዲስ አበባ ይቀዘቅዛል። ይሄ ደግሞ የሚሞቅ ውሃ ስለሆነ በጣም ነው ደስ የሚለው። አንድም እሱ በሱ መልኩ ነው ልመርጠው የቻልኩት። መጀመሪያ በጣም ጥሩ ጊዜ አሳልፈናል። ውሃ ውስጥ ከአንድ ሰዓት ተኩል በላይ ቆይተናል። እዛ የእንትን አላቸው ምንድን ነው መዋኛ ማንሳፈፊያ ከሌላችሁ እዛ ይሸጣል። ስቲም ስፓ ማሳጅም አላቸው። ሆቴል ሩም ስትይዙ ስቲሙና ሳሙናው አንድ ላይ ኢንክሉድ የሆነ ነው። ሳትከፍሉ መጠቀም ትችላላችሁ፣ ሆቴል ከያዛችሁ ማለት ነው። እና በጣም ቆንጆ ጊዜ ነው ያሳለፍነው። ሁሉም ቤተሰብ ተጠቅሟል ተራ በተራ ሁላችንም፣ ስቲሙንም ሳሙናውንም። በማታ ደግሞ ይሄን ይመስላል ቪው። በጀርባ በኩል ነው ያለ ነው እኛ በመንገዱ። በአዘር ሳይድ ደግሞ በጫካው በጣም ነው የሚያምረው። ይኸው እንደምታዩት ድክምክም ብለናል ሁላችንም። ቀኑን ሙሉ ብዙ ነገር ስናረግ ነው የዋል ነው። ፑል ውስጥ ደግሞ ስትገቡ ውሃ ውስጥ በጣም ነው የሚያደክማችሁ። ይኸው እንግዲህ ደካክመዋል። እራት እየጠበቅን ነው እስኪመጣ። እናንተ እንግዲህ ይኸው እንደምታዩት ቆንጆ የሆነ የባህል አዳራሽ አላቸው። እዚሁ ሆቴል አርፎ ኢቬንት ማዘጋጀት ለሚፈልግ ሰው፣ ልደት ላለው፣ የተለያየ ዝግጅቶች ማድረግ ይችላል እዛው ሆቴሉን ይዞ። እኛ እዚህ ገብተን የመብላት እድሉን አላገኘንም፣ ምክንያቱም በጣም ደክሞን ነበረ። ውሃ ስንዋኝ ምን ስንል ተነስቶ ለባብሶ እዚህ መምጣቱ ስለደከመን እዛው መኝታ ክፍላችን ነው ያዘዝ ነው። ግን ይኸው ቆንጆ የሆነ ራሱን የቻለ የባህል አዳራሽም ውስጡ አለው። ያው ቁጭ ብሎ መብላትም ደክሟቸው እዚሁ ዘና ይበሉ ብዬ እዚሁ አዛን እዚሁ ለንበላ ነው እራታችንም። በሚቀጥለው ቀን ደግሞ ቁርስ ፍሪ ነው፣ ብሬክፋስት አላችሁ። በጣም ደስ የሚል አትክልት ለሚፈልግ ሁሉም ነገር ያሟላ ነው። የሀበሻውም የውጭውንም ያሟላ ነው። እንቁላል እዚህ አታዩም፣ ማሰራት ግን ትችላላችሁ ለምትፈልጉ ሰዎች። ይኸው እንደምታዩት ቆንጆ ቁርስ። ይህ ቁርስ ብቻ ሳይሆን እንደውም ብራንች እንደሚባለው ቁርስና ምሳ መሀል ላይ ያለ አይነት ምግብ አለ። እንደዛም እስከ 4 ሰዓት መመገብ ትችላላችሁ። ቁርሳችሁን ትኩስ ነገር አለ፣ ቀዝቃዛም አለ። I can go all night, yeah.
አሁን ሁሉንም ነገር ጨርሰን ወደ ቤታችን እየገባን ነው። ከኛ ጋር አብራችሁ ስለቆያችሁ በጣም ነው የማመሰግነው። እንድቀርጽላችሁ የማየት የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። ከመመለሴ በፊት እንድቀርጽና እንዳሳያችሁ በጣም ነው የማመሰግነው። በሌላ ጊዜ እስክንገናኝ ቻው።